ሰላም ኢትዮጵያ በዚህ ሳምንት ደኔ ኢትዮጵያዊ ነው ለባህሪን ካስመጣውት ድሊልክ ለሀገር ኢትዮጵያ አስመጣውት ይበልጣል ትላልች ምንም ነገር ማድረግ ግን ካለም አትሌቲክስ እስከ ማሰረት ያስደረሳል የኔ ቅድስ ሚካኤል ነው የኔ ጋር ወደኛ ወይ ፍቅረኛ ለዋራት መጥሽ ማንንም ማውቀስ አልፈልግም አዎ ተጥለ እንዴት ነሽ ተቀማምሻለሽ ባንኮኒ ተደግፌ ሞክሯለሁ አሪ ለገኝሽ አጋጣሚ ነው ተጠቀሚያለሽ መጀመሪያም ስመጣ በኔ ውጤት እነክ ለመናገር አያምኑ ነበር አጠገብሽ የዜግነት ክብር መዝሙር ሲዘመር ልብሽ አይዘምርም ባህሪሽ ደግሞ የሚሄድበትን የስኬትን መንገድ አቀላልልኝ። የልጅነቱ ሳንጅሽ ሊቆጥቻለሁ ሳስ ይወራል። ስድስት እንጀራ አንጥፎ አያቀኝም። የኔ ያለም ትሪ አይታይም እያለ የሚያበላ ዘመን። ሰላም አትሌት ቃል ኪዳን ገዛኝ ይባላል። እሁድ ሰላም ኢትዮጵያ ከሱራፌል ጋር እንገናኝ። እሁድ ይጠብቁኝ። የፍሬም ታምሮታ መጀመሪያሽ። ከገራው ባሻገር ከዚያው ጋር ይሆኖ የሐሳቤ ነገር ጫካም ሳይቀር ወበረሃም ሳይፈራ የሰደ